በመላው ሀገሪቱ ያሉ ነጋዴዎች ቸሬታዊ ገቢ ግብርን እየተቃወሙ መሆኑ ባዲንን ደግፈው በመታገላቸው እንደሚጸጸቱ የሰቆታ ነዋሪዎች መናገራቸው ከሰራዊቱ የተገለሉ ወታደሮች በከፍተኛ ጉስቁልና ውስጥ እንገኛለን በማለት ምሬታቸው መግለጻቸው የአውሮፓ የፓርላማ አባላት በኢትዮጵያ ያለው የሰብአዊ መብት ጥሰት በገለልተኛ አካል ምርመራ እንዲደረግበት መጠየቃቸው የሚሉትን ርዕሰ ጉዳዮች በዛሬው ዘገባ ይዘን እንቀርባለን። ሰላም ጤና ይስጥልኝ ተመልካቾቻችንና አድማጮቻችን። ከለቱ ዜናዎች ጋር አብራራችሁ የምቆየው አገኘው ጌታቸው ነኝ። በመላው ሀገሪቱ ያሉ ነጋዴዎች የዕለታዊ ገቢ ግብርን እየተቃወሙት ነው። በአዲስ አበባ፣ በባህር ዳር፣ በወልዲያ፣ በሻሸመኔና በደቡብ ክልል የተለያዩ ከተሞች የሚገኙ ዜጎች በግምት ላይ የሚጣለውን ግብር በመቃወም ላይ ሲሆኑ በምስራቅ ሐረርጌ፣ በጨለንቆና በጭሮ ከተማ ደግሞ ህዝቡ ወደ አደባባይ በመውጣት ተቃውሞውን አሰምቷል። ነጋዴዎቹ ከገበያቸው ጋር ያልተመጣጠነ ግብር እንዲከፍሉ መደረጋቸውን የግብር መክፈያ ጽሕፈት ቤትን በመክበብ ሲቃወሙ ውለዋል። በአዲስ አበባ የሚገኙ ነጋዴዎች አቤቱታ በሚያሰሙበት ወቅት የኢህአዴግ ካድሬዎች እንደ አቤቱታ ሰሚ አካል ሆኖ በመቅረብ እናንተ ግብሩን አሁን ገብሩና ጭማሬውን ህዝቡ ላይ ጫኑበት፣ ዞሮ ዞሮ እናንተ አትከፍሉትም በማለት ነጋዴዎች በህዝቡ ላይ የዋጋ ጭማሬ እንዲያደርጉ በመምከር ላይ መሆናቸውን ነጋዴዎችን ያነጋገረው ዘጋቢያችን ገልጿል። ስቱዲዮ በገባንበት ሰዓት ወኪላችን ባደረሰን ተጨማሪ ዘገባ ደግሞ በቦሌ ክፍለ ከተማ አንዲት ግብር ከፋይ በድንጋጤ ህይወቷ አልፏል። ከተማዋ አጠቃላይ ካድሬዎችም ግብር ከፋዩን የማረጋጋት ስራ ብቻ ቅድሚያ ሰጥተው እንዲሰሩም ታዘዋል። ባለፉት ሳምንት በመርካቶ ራጉኤል ቤተክርስቲያን ዙሪያ ያሉ 250 አካባቢ ነጋዴዎች ሱቆችን ለመዝጋት አቅደው የነበረ ቢሆንም ካመጻቹ በቤተክርስቲያኗ ግፊት የኪራይ ውል እናቋርጣለን የሚል ማስፈራሪያ ከካድሬዎች በመሰጠቱ እቅዱ ሳይሳካ ቀርቷል። የገዢው ፓርቲ ሚዲያዎች ባልተለመደ ሁኔታ የግብር ስሌቱን በማስረዳት ፕሮግራም ላይ ተጠምደዋል። ባዲንን ደግፈው በመታገላቸው እንደሚጸጸቱ የሰቆጣ ነዋሪዎች ተናገሩ። የዋግ ነዋሪዎች በከተማው ዙሪያ በተጠራው ስብሰባ ላይ ድርጅቱ በአካባቢያቸው ተመስርቶ አስፈላጊውን ድጋፍ አድርገውለት ለስልጣን ቢያበቁትም ስልጣን ከያዘ በኋላ ግን እንደጣላቸውና እንደረሳቸው ተናግረዋል። አንዳንድ ጊዜ የትግል ታሪካችንን ለመናገር ስንፈልግ፣ የታላላቅ ወንድሞችና እህቶቻችንን ታሪክ እንኳን ለመናገር ስንፈልግ የሚያሸማቀቅ ሁኔታ ነው ያለው በማለት በድርጅቱ እንደሚያፍሩበትም ገልጸዋል። የክልሉ መንግስት ችላ ብሎናል የሚላሰሰብ አለኝ እንደኔ። ይሄ እክሌ ነው። ካልሆነ ደግሞ ሹማምንቶቻችን የዋግን ችግር በሚገባ መንገድ አላስተዋወቁም ወይም አላስጨበጡም አላስገነዘቡም የሚላሰሰብ አለኝ። ለዚህ መነሻ አለኝ። እኔ እንደተጠላን ወይም እንደተረሳን ሁሉ አስባለሁ። ያው ያለ መነሻ አይደለም። አንዳንድ ጊዜ ትግል ታሪካችን ልንናገር ስንፈልግ፣ የትልቆቹ ወንድሞቻችን እህቶቻችን ታሪክ እንኳን ልንናገር ስንፈልግ የሚያሸማቀቅ ሲቹዌሽን ነው ያለው። የሚያሸማቀቅ የኢህደን ብአዴን ታሪክ እዚህ ተወልዶ እዚህ ያደገ ለዚህ የበቃ ለዚህ መስዋዕትነት ይሄ ህዝብ ከፍተኛ መስዋዕትነት የከፈለ ለዚህ ድል ያበቃ የተከበረ ህዝብ ነው። ይህንን ይህን ድርጅት ደግፎ እዚህ ያደረሰው ጥቅሜን ያስከብርልኛል ብሎ እንጂ መንግስተ ሰማያት ያስገባኛል ብሎ አልነበረም የሚሉት ነዋሪዎች በአካባቢያቸው የሚነሱት የመሰረተ ልማት ጥያቄዎች እንኳን ሳይመለሱላቸው በለቅሶና በቁዘማ ላይ መሆናቸውንም ያስረዳሉ። ልብ ያለው ልብ በል ሲሉም አስጠንቅቀዋል። ድርጅት ወልዶ አሳድጎ ለዚህ ሲያበቃ መሰረታዊ የሆኑ ፍላጎቶችን ያሟላልኛል፣ ለውጥ ያመጣልኛል፣ ጥቅሜን ያስከብርልኛል ብሎ እንጂ መንግስተ ሰማያት ያስገባኛል ብሎ አይደለም። ስለዚህ እኔ ልብ ያለው ልብ ቢል ጥሩ ነው። እኛ አካባቢ መሰረተ ልማት ጥያቄ በለቅሶ በመቆዘም ነው የሚመለስልን። በቁዘማ ከቆዘምን ካለቀስን በኋላ ነው። መንግስትም ሆነ ድርጅት ግን እያደረገ ያለው ድንጋይ በተወረወረበት አካባቢ ጥያቄ ሳይጠይቅ ገና ቀዳዳዎችን እየሸፈነ ነው ያለው። እኛ ጋር ግን ያለውን ሁኔታ ታውቁታላችሁ። ብቃት ያለው አመራር የለም ያሉት ሌላው አስተያየት ሰጪ ተሐድሶ ተደረገ ከተባለ በኋላ የተሻሉ የተባሉት ሰዎች ተወግደው ኪራይ ሰብሳቢዎች አሸንፈው ወጥተዋል ይላሉ።
እዚህ ያለው ህብረተሰብ ያለቀሰ ለማን መናገር እንዳለበት ግራ ገብቶት የሚገኝ ህዝብ ነው ሲሉም ያክላሉ። ታድሶ ተደርጓል ተብለናል። ይሄ ታድሶ የተደረገው በጣም በሚገርማችሁ ደህናዎቹን አስወግዷቸው ክራይ ተሳዩ ቡድን አሸነፈ። በጣም በሚያሳዝነው እኛ ዞን ላይ ማለት እዚህ ያለ ህብረተሰብ እጅግ በጣም ያለቀሰ እዚህ ያለ ህብረተሰብ ያለቀሰ ተሰሚነቱን ለማን እንደሚያሰማ በጣም ግራ ተጋውቶት ነው ያለው። ህዝባዊ ለውጥ እንቅስቃሴውን ተከትሎ አገዛዙ ጥልቅ ተሐድሶ በሚልቅድ ህዝቡን ያረጋጋልኛል በማለት የተለያዩ እርምጃዎችን ቢወስድም ህዝቡ ግን የሚቀበለው አልሆነም። ከሰራዊቱ የተገለሉ ወታደሮች በከፍተኛ ጉስቁልና ውስጥ እንገኛለን በማለት ምሬታቸውን ገለጹ። ላለፉት 10 እና 20 አመታት በመከላከያ ግንባሮች በትግል ያሳለፉና አካላቸውን አጥተው የተመለሱ የኢትዮጵያ መከላከያ ሰራዊት አባላት በከፈሉት መስዋዕትነት ምንም አይነት ድጋፍ ያገኙ እንዳልሆነ ባህር ዳር በተካሄደው የመከላከያ ተመላሽ አባላት ውይይት ላይ ተናግረዋል። ከ3 አመታት በፊት ከመከላከያ የተሰናበተ አንድ ወታደር ስንሄድ በክብር ተሸኝተን ነበር፣ አሁን ግን ተረስተን በጉስቁልና እየኖርን ነው በማለት በምሬት ገልጿል። እሺ መለሰ ግርማ ይባላለሁ። ከትግል ተመላሽ ነኝ። እንደ ትግል ተመላሽ አቋንም ከመጣሁኝ 3 አመቴ ነው። እኔ አንድ ነው የተሸኘሁኝ፣ አሁን 3ኛ አመቴ ነው። ስለዚህ ከመብት አቋያ ከመጣሁኝ ጠይቄያለሁ። የሚያስፈልጉኝ የእርሻ መሬት ይሁን የመኖሪያ መሬት ይሁን ጠይቄ ግን ያላገኘሁት ፍትህ የተነፈኩበት ጉዳይ ነው ያለ። የተለያየ ችግር አለብን። አስተዳደሩ ነው ብዙ ታጋይ ያለበት ነው፣ ብዙ የተጎሳቆለ ነው። ጆንያ ተሸካሚ ነው፣ ካሳ ተሸካሚ ነው። ለዚህ ግን ጥሩ መልስ የለም። ስንሄድ በከበሮ ነበር፣ ስንመለስ ግን ዙሮን ያየ የለም። 20 አመት በመከላከያ ሰራዊት ውስጥ አገልግያለሁ የሚሉት ወታደር ደግሞ አሁን ታጋይ ነኝ ብሎ የሚያወራ የለም፣ ተቀባይነት የለውም ሲሉ በህዝቡም በገዢው ፓርቲውም በኩል ተቀባይነት እንደሌላቸውም ገልጸዋል። እኛ ኗኗሪዎች እንጂ ኗሪዎች አይደለንም በማለትም አክለው ተናግረዋል። አንድ ነገር ማዝ ያለበት ህዝቡን ሰብስቦ አሁን መልካም አስተዳደር ተብሎ ታድሶ ተባለ። ለማን ነው ታድሶ? ለሃይላንድ ይሆናል። ሃይላንድ ለመጠጣት ብቻ ታድሶ ይመስለኛል እኔ ማለት ነው። ታድሶ ተደርጎ ግን ህዝቡ ዝቅተኛው ህብረተሰብ ተሰብስቧል። እስኪ አመት ሙሉ ተሰብስቦ 2 አመት ይሆናል ተሰውሷል። ታችኛው ህብረተሰብ ዋናው ህብረተሰብ ታችኛው ላይኛውም አብሮ እየዋለ ነው። ስራውን የሚያጋልጠው ማለት ታችኛው አካል ይሄን ነገር ታችኛው ዝቅ ብሎ አይቶታል። አላየው ምን በቃ የመንግስት ሰራተኛ ይሰበሰባል። አንዱ ስራም አወርነት አሉ አንዱ ወደ አንዱ ነው የሚሸኙት። ለምን የተማረ ኃይል እኮ አለ። እሱን አባረህ የተማረውን ማግባት ይቻላል ይሰራል። ምንድነው የመንግስት ስራ እኮ ነው። ማንም ሰው ይሰራዋል። የለም ምንም መሪ እኔ አለ አይመስለኝም። ምክንያቱም ሌላ ነገር አለ። ቀላሎች ነገሮች አሉ። በቃ በምንም ታምርኛ አሁን ታጋይ ነው ብለን አናወራም። ምክንያቱም እስኪ ታጋይ ነው ብሎ የሚያወራ የለም። ለምን ተቀባይነት የለም። ተቀባይ እኛ ታገል ነው ይቅር፣ ለከፍት ማለቢያ ቦታ የሚሰጠው ይበልጣል። እንደ ከፍት ማለቢያ እኮ አልታየንም እኛ። በጣም የሚያሳዝነው እኛ ግን ዝም ብለን ተቀልምመን በቃ አኗኗሪ ሆነን ነው የምንኖረው። ተደራጅተናል፣ ግን ተደራጅተን ሰተናል። ወረቀቱ ከእጁ ይገኛል፣ ከኛ እጅም አለቀሪው። ይሄን ስናይ ግን መልስ የለም። መልስ ከሌለ ምን ታደርግ? የባሰ ስራ መሰት ካልሆነ መስተቀር መፍትሄ የለም። በጀነራል ሳሙና ዩኑስ የሚመራው የመከላከያ ሰራዊት ወታደሮችን ለመቅጠር ተደጋጋሚ ማስታወቂያዎችን በየጊዜው ቢያወጣም የሚፈለገውን ያህል ተመዝጋቢ ግን ሊገኝ አልቻለም። የተመላሽ ሰራዊት አባላት አዳዲስ ወጣቶች እነሱን እያዩ መከላከያ ሊቀላቀሉ እንደማይችሉም ይገልጻሉ። ከህዝቡም ከመንግስትም ሳንሆን ቀርተናል የሚሉት ወታደሮቹ ህይወታቸውን ለማቆየት በማይችሉበት ደረጃ ላይ እንደሚገኙም ተናግረዋል። በኢትዮጵያ 780 ሰዎች በኮሌራ በሽታ መሞታቸው ታወቀ። የኮሌራ ወረርሽኝ በኢትዮጵያ አድማሱን እያሰፋ መምጣቱንና በበሽታውም 780 ኢትዮጵያውያን መግደሉን ወርልድ ቪዥን በጥናታዊ ሪፖርቱ አስታውቋል። ከሚያዝያ አጋማሽ ከግንቦት አጋማሽ 2017 እንደ አውሮፓውያን ዘመን አቆጣጠር ጀምሮ በተደረገው ጥናት በኢትዮጵያ የኮሌራ ወረርሽኝ አድማሱን እያሰፋ ነው። በግንቦት ወር መጨረሻ ላይ በአማራ፣ በኦሮሚያና በሶማሊያ ክልሎች በአጠቃላይ 567 የነበረው የኮሌራ ተጠቂዎች ቁጥር
باند ورست بچه وده اندشی سمانه چمروال بعد دیسو همتولت شه اسرا سبات دارو پین زمنا کتاتر جمرو بیتیو پی آبات کاله سلاسا سدست شی سبات متو هم سای کلو را بشتنیوش تمزگوال کبشتنیو چو کفتنیون سلس اند کمتوی میشفنو یسو ماری کل المونو نمتناتو اکلو عمل اکتوال ایتینات بکا منیستر بشتاو کلی را تبلو اندیت رای فکدم ایتلی ایو آل ماکف درج توش بشتاو کلی را مونون یه هدگ منگست اندی کبل تر گاگامی گفیت بیدرگوم اسکاونال ساکالا چوم سلاسه ست این یاروپای پارلما بالات بیتو پیالوی سبایی مبتد ست بگلل تن یاکال مرمران دید در رگبت سیلوتا یکو بیتو پیالوی تفصمه یالوی سبایی مبتد رگت آ بگلل تن یاکال اندید تر را سیلو سلاسه تن یاروپای پارلما بالات بفیرما چو لبرتو پارلما تر ریاک رو بوال بگشو پارتی امی مرراوی سبایی مبتد کومیشن بال لفو میازی آورلای یاو تاوی سبایی مبتد ریپورت کل سنت نات آمانی نت یگو دلونو سیلو ی پارلما بالاتو تچتو وال پارلما بالاتو بده چماریم بیتو پیالوی ست تایلوچ برو مناوگاریم بهرتو لاجوچ سیتو چنار جاگر روچ لائه وسی باویت کاتو چن مفت سما چون که هولت شا سراراتن دارو پایان زمنا کتاتر جمرو با ایتیوپیا منگست تافنوی تو سدو یه متفرد یه میت بکو انگلی زیوی زیگ نتی هلو یه سبایی ببت تماوگاچو اتو اندارگاچو سگیم گودای اندی تایی سلوم تایی کوال یارو پا برات لی ایتیوپیا منگست آگارنا کدامی یو چر داتا لگاش بمونو یه سبایی ببت آیازن بتا ملکتا منگست لبرتو یه ما ساوک ملو مر رجاوچن یه مستد گده تاوچی نور بتالم سیلو تناگروال بیمن یتکسه کسه کولرا اورشین یجگ اسدنگا چرلا جالای درسوال علما کفو کای مسکل کمیته اندالو اسکاون 300 شی سوچ بورشینوم تتقتوال ለዝርዝሩ ደረጃ አብቶልድ በጦርነት እየታመሰች ያለችው የመን ባለፉት ሳምንታት በከፋ የኮሌራ ወረርሽኝ ተወራለች እንዳለም አቀፉ ቀይ መስቀል ኮሚቴ መግለጫ ባለፉት 10 ሳምንታት ውስጥ ብቻ 300 ሺህ የመናውያን በኮሌራ ተጠቅተዋል በየቀኑ ብቻ እስከ 7000 የሚደርሱ ሰዎች በበሽታው እየተያዙ እንደሚገኙ ያመለከተው ዓለም አቀፉ ቀይ መስቀል ሁኔታው ከቁጥጥር ውጪ ሆኗል ብሏል የመንግስታቱ ድርጅት በሰጠው መግለጫ ኮርነርሽኝ ጋር በተያዘ እስካሁን 1700 የመናውያን መሞታቸውን አመልክቷል ላለፉት ሁለት ዓመታት በመንግስት ኃይሎችና በሃውቲ ሚሊሻዎች መካከል ያለማቋረጥ የቀጠለውን ጦርነት ተከትሎ የመን የውሃና የፍሳሽ ማስወገጃ አገልግሎቶች ከጥቅም ውጭ ሆነዋል ኮሌራ ንጽህናው ባልተጠበቀና በባክቴሪያ በተበከለ ውሃና ምግብ የሚመጣ አጣዳፊ በሽታ ሲሆን በቶሎ ህክምና ካልተገኘለት ለሞት የሚዳርግ ነው የዛሬ ሁለት ሳምንት የዓለም የጤና ድርጅት የመን ከዓለማችን የከፋ በሆነ የኮሌራ ወረርሽኝ እንደተጠቃችና ከ200 ሺህ በላይ የመናውያን በበሽታው እንደተያዙ ገልጾ ነበር ልክ በሁለት ሳምንት ውስጥ ተጨማሪ 100 ሺህ ሰዎች ተጠቅተው በበሽታው የተያዙት ሰዎች አሃዝ ወደ 300 ሺህ ማሻቀቡ በጣም የሚረብሽ ነው ሲሉ የዓለም አቀፉ ቀይ መስቀል ኮሚቴ የመካከለኛው ምስራቅ ዳይሬክተር ሮበርቶ ማርዲኒ ተናግረዋል ዓለም አቀፉ የጤና ድርጅት በበኩሉ ቅዳሜ ዕለት የ297438 ህመምተኞች ጉዳይ መመዝገቡን ሆኖም ከየመን የጤና ጥበቃ ሚኒስቴር ሰኞ ዕለት የደረሰው አሃዝ ገና እያጤነው እንደሆነ ገልጿል ከ23ቱ የየመን ክልሎችም ከአንዱ በስተቀር ሁሉም በኮሌራ ወረርሽኝ መጠቃታቸው ተመልክቷል ክፉኛ የተጠቁት አራቱ ክልሎችም ሰንዓ ሁዳዳ ሃይጃና አምራዝ ሲሆኑ ከአጠቃላይ ተማሚዎች ውስጥ ግማሾቹ የሚገኙት በእነዚህ ክልሎች ነው የመንግስታቱ ድርጅት ኤጀንሲዎች የኮሌራ ወረርሽኙ 14.5 ሚሊዮን የመናውያንን የንጹህ መጠጥ ውሃና የሳኒቴሽን አገልግሎት ያሳጣው የርስ በርስ ጦርነቱ ቀጥተኛ ውጤት ነው ይላሉ የብቻ ሳይሆን ከየመን የጤና ተቋማት ውስጥ ግማሽ ሀሉ ስራ ቆሟል ይህ ማለት ቢያንስ 300 የጤና ተቋማት ወድመዋል ወይም ተደምስሰዋል የኮሌራ ወረርሽኙን በማከምና በመከላከል ቁልፍ ሚና ይጫወታሉ ተብለው የሚጠበቁም ወደ 30 ሺህ የሚሆኑ የጤና ሰራተኞች ላለፉት 10 ወራት ደሞዝ አልተከፈላቸው የምግብ እጥረት መባባሱ ጤናማ የነበሩ የመናውያን ሁሉ እያዳከማቸው ነው ከሁሉም በላይ ህፃናትና ከ65 ዓመት በላይ ያሉ ትላልቅ ሰዎች ለወረርሽኙ ክፉኛ ተጋልጠዋል እንደ ቢቢሲ ዘገባ ተመድ እንደሚለው እንደ አውሮፓውያኑ አቆጣጠር በመጋቢት 2015 በተቀሰቀሰውና እስካሁን ሊያባራ ባልቻለው የየመን ጦርነት 10000 ሲቪሊያንን ጨምሮ ወደ 17000 ሰዎች ተገድለዋል ወደ 50000 ሰዎች ተጎድተዋል እጅግ የሚበዙትም ተሰደዋል በግሪኩ የመልካ ምድር አጥኚ በፒቶሎሚ ኢውዳይሞን አረቢያ ወይም ደስተኛዋ የአረብ ምድር ተብላ የምትጠራውና የጥንታዊ ስልጣኔ ባለቤት የሆነችው ምድር
በማያቋርጥ የእንባ ጎርፍ እየታጠበች ትገኛለች። የስልጣኔ ምልክቶቿ የነበሩት ቅርሶቿና እድሜ ጠገብ ህንፃዎቿ ዛሬ የሉ። ያለማቋረጥ ከሰማይ በዘነበባቸው እሳትና ዲን ከአሸዋማው ምድር ጋር ተቀላቅለዋል። የኩራት ከተማ የነበረችው ሰንዓ እንደ ባግዳድና እንደ ትሪፖሊ ሁሉ መዘባበቻ ሆና ቀርታለች። የእርስ በርስ ጦርነቱ መፍትሄ ተገኝቶለት የመን ዳግም ታንሰራራ ይሆን ወይስ እጣ ፋንቷ እንደፈራረሰችው ሶማሊያ በትርምስ መቀጠል ይሆን የሚለው ጉዳይ አሁንም ብዙዎችን እያነጋገረ ይገኛል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ። ተመልካቾቻችን አድማጮቻችን የዕለቱ ዜና የስካሁኑ ነበር። ከቀሪ የኢሳ ዝግጅቶች ጋር መልካም ቆይታ።